በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የዚህ ቻናል ተከታታዮች ቅድሚያ አጋፔ ቻናልን ሰብስክራይብ አድርጋችሁ እንድትወጡ እንዲሁም ደግሞ የታመጻችሁባቸውን ትምህርቶች ላይክ አድርጋችሁ እንድትወጡ እንድታካፍሉትም በፍቅር አሳስባለሁ። መልካም ትምህርት ይሁንላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን አብስቶ ይስጣችሁ፣ ምሕረቱን ያገነነላችሁ፣ ለረድኤታችሁ በደመና የሚራመድ በጉልምጫ የሚጠራችሁ በእጆቹ መዳፍ ስማችሁን የጻፈ በጎነቱ የሚመራችሁ እግዚአብሔር ልጆች ቤተሰቦች ወራሾች ያረጋችሁ ዋጋ የተከፈለለት ሕዝብ ያረጋችሁ ሁላችሁ ደም ቆያችሁ ልን ይችላል አምላክ መድኃኒት ተስፋ ብርሃን የሆነ አምላካችን እግዚአብሔር ስሙ በጌታችን ኢየሱስ ክርስቶስም የተመሰገነ የተወደደ ይሁን። ቤተሰቦቼ እንግዲህ ቅዱስ ጳውሎስ መንፈሳዊ ሕይወትን የሚያሳድግ ነፍስን እንደመብራት የሚያቀጣጥል ምክሩን ከመከረባቸው የመጽሐፍ ቅዱስ ክፍሎች በኤፌሶን መልእክት ውስጥ የተጻፈውን ሐሳብ ዛሬ ህይወታችንን እንፈልግበት ራሳችንን እምነታችንን እናቀጣጥልበት እንዲሆን ካፈላለን። ኤፌሶን 6ኛው ምዕራፍ ላይ ቁጥር 10 ላይ እጅግ የሚገርም ብሩክ የሆነ ቃል እናገኛለን። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል አንቀጹ ሲጀምር። ብዙ መልእክቶች ብዙ ሐሳቦች ከላይ አስቀምጧል። ግን በእንግዲህ ቀሪ በሆነ ዘመናችሁ ቀሪ በሆነ ጊዜያችሁ ቀሪም በሆነ እድላችሁ ወደፊት በሚጠብቃችሁም በጎ እድል ተግዳሮትም ጭምር በእነዚህ ሁለት ሁኔታዎች ውስጥ በጌታና በኃይሉ ችሎታ የበረታችሁ ሁኑ ይላል። ደካሞች ሆናችሁ አትገኙ። ደካሞች ሆነን እንዳንገኝ በየትኛውም መንገድ ነገን ስናስብ ብዙ ሰው ስለ ነገ የሚያስበው የሚያስጨንቅ ነገር ነው ታውቃላችሁ። ጌታችን ኢየሱስ ክርስቶስም ሲያስተምረን ስለ ነገ አትጨነቁ፣ ነገ ክፋቱ ይበቃዋል በማለት ነገ ክፉ ነው እያለ ሳይሆን ሰውን ግን በልቡ ነገን ክፉ አድርጎ ስለሚመለከት ሁላችን ስለ ነገ ስናስብ እንደው በእምነት ያደገ ሰው ካልሆነ በስተቀር ነገን በተስፋ የሚመለከተው ሰው በጣም ጥቂት ነው። ግን እኛ እግዚአብሔር ሰዎች እግዚአብሔር ልጆች የበረታን ሆነ አለብን። የበረታ መንፈስ ይዘን ነው ነገን መሻገር የሚኖርብን። ምክንያቱም የኛ ነገ ዘላለማዊ ነው። ዛሬ ኖረን ነገ ደግሞ ነገ ኖረን ተነጎዳ ማንኖር ሰዎች አይደለንም። እግዚአብሔር ይመስገን በልጁ በውድ ልጁ ቤዛ ከፋይነት ዋጋ ከፋይነት ዘላለማዊ አድርጎናል። በሕያው እስትንፋሱ በሰራን ዘላለማዊ እቅዱ እኛ ዘላለማዊ ነን። ተስፋችን የነጋችን ሕይወት ዘላለማዊ ነው። ያው በክብር የተሞላ ዘላለማዊ ነው። ይህንን በማሰብ ግን አንዳንድ ፊት ለፊታችን ወይም ትናንትናችን ነገን እንድንፈራው አድርጎ ሊያስቀምጠን ይችላል። ተግዳሮቶች አሉ፣ ያለፍናቸው ብዙ አይነት ችግሮች አሉ፣ የገጠሙን የተጋጨንባቸው ግድግዳዎች፣ የገፋናቸው ተራራዎች ነበሩ ትናንት። ስለዚህ ያን እያየን እንደው ደግሞ ነገ ምን ይመጣብኝ ይሆን ብለን ልናስብ እንችላለን። እግዚአብሔር ቃል ግን በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። ከሚቀጥለው ዘመናችሁ ወደፊት ካላችሁ ከሚቀራችሁ ዘመን በሚቀራችሁ ዘመን በጌታ በርቱ ነው የሚለው። መበርታታችን ብርታት ለእኛ አስፈላጊ ነው ነገር ለመኖር። ግን የምንበረታበት አንደኛው ምሰሶ ወይም አምድ ጌታ ነው። በጌታና በኃይሉ ችሎት ሁለት ነገሮችን ነው የሚጠቅስልን። የጌታችን ከኛ ጋር መኖር ይህንን ማሰብ እና ይህን ማመን እጅግ አስፈላጊ ነገር ነው። እግዚአብሔር ከኔ ጋር ነው ብሎ ማሰብ፣ ጠዋት ስትነሱ ከመኝታችሁ እግዚአብሔር ከኔ ጋር ነው፣ ጌታዬ ከኔ ጋር ነው በሉ። በእግራችሁ የምትወጡ፣ በታክሲ የምትሳፈሩ፣ በባቡር የምትሳፈሩ፣ መኪና የምትነዱ ከሆነ ጌታ ከእናንተ ጋር እንደሆነ እየተናገራችሁ ለራሳችሁ፣ ለልባችሁ፣ ለመንፈሳችሁ
እየመሰከራችሁለት ሄዱ። ብቻችሁ እንደሆናችሁ አይሰማችሁ። አንዳንዴ ብቸኝነት በራሱ ራሱን ይሻለ ዓለም ሆኖ ይዋጋችኋል። አላገባችሁ ይሆናል፣ ወልዳችሁ ልጆቻችሁ ሩቅ አገር ይኖሩ ይሆናል፣ ቤተሰቦቻችሁ ተበታትነው ይኖራሉ ይሆናል፣ ተሰዳችሁ ወጣችሁ ሊሆን ይችላል። ግን ሁሌ በምንም ሁኔታ ውስጥ ብትሆኑ በቀረው ዘመናችሁ ግን ጌታ ከእናንተ ጋር ጌታ ከኔ ጋር ነው ብላችሁ ለራሳችሁ የቃሉን ድጋፍ ስጡት ለማንነታችሁ ለማንነታችን። ምክንያቱም ከባባር ችግሮቻችን በዚህን ጊዜ በዚህ ሁኔታ አልፈናል። ብዙ ሰዎች እግዚአብሔር ከኛ ጋር ነው ብለን ያለፍናቸው ብዙ አይነት ከባባር ችግሮች ነበሩ። ለምን? እውነትም ነው። በቀኛችን በአጠገባችን የሚሰራ ትቶንም ማያውቅ አምላክ ስላለ ያንን እውነት ግን ለከሳ ሰውነታችን፣ ለህልውናችን፣ ለቁመናችን መንገር ይገባናል። አያችሁ፣ ራሳችሁን በተዋችሁ ጊዜ ትወድቃላችሁ። ራሳችሁን ካልመከራችሁት፣ ለራሳችሁ ካልደረሳችሁለት፣ ለራሳችሁ መብራት ካላበራችሁለት ትወድቃላችሁ፣ ጉድጓድ ትገባላችሁ። አያችሁ፣ በጣም ብዙ ሰዎች ለክብርና ለበረከት ተጠርተው መንገድ ላይ ወድቀው የቀሩት ራሳቸውን ስለገደሉት ነው። ለራሳቸው መብራት አልያዙም። ለራሳቸው ልባም አልሆኑም። ለራሳቸው የቃል ድጋፍ አይሰጡም። ለራሳቸው ሁሌ መከራ ነገሩት፣ ስቃይ ነገሩት፣ ሐዘን ነገሩት፣ ቀቢፀ ተስፋ ነገሩት፣ እግዚአብሔር እንደጣላቸው ነገሩት። ስለዚህ ራሳቸው ከቶ ጣላቸው፣ ወደቁ ማለት ነው። እና እናንተ ግን ራሳችሁን መደገፍ አለባችሁ። ጌታ ከኔ ጋር ነው። ለምን? ቀሪውን ዘመን በጌታ የምትበረቱበት እንዲሆን የሐዋርያው የጳውሎስ መልእክት ያመለክተናልና እና ስትሄዱም ስትሰሩም ስትነግዱም ስትማሩም በሁሉም ቦታ ጌታ ከእናንተ ጋር እንደሆነ እውቅና ስጡት። ያው ጌታ እውቅና ፈላጊ ነው። አብሮን እንደሚሰራ ከእኛ ጋር እንደሚቆም እውነት ነው። ግን ያንን እውቅና ደግሞ ልንሰጠው ይገባናል። ስለዚህ ጌታ ከኔ ጋር ነው ብለን ስራችንንም ጉዟችንንም ምሽታችንንም ንጋታችንንም እንቅልፋችንንም ጭምር መጀመር አለብን። ያው መንፈሳዊ ሰው መጸለይ ያለበት ከሚባልበት ምክንያት አንዱ ጌታ ከሱ ጋር እንደሆነ እንዲሰማው ለራሱ እንዲነግረው። ጸሎት በነገራችን ላይ ወደ ራስም ጭምር ነው፣ ወደ እግዚአብሔር ብቻ የሚላክ እንዳይመስላችሁ። እግዚአብሔር ዋስትና እንደሆናችሁ የምታረጋግጡበት ለማንነታችሁ አንዱን መጸለያችሁ ነው። የማይጸልዩ ሰዎች ለምንድን ነው ዴድ የሚሆኑት? ሰውነታቸው መንፈሳቸው የሞተ የሚሆነው እንዳልኳችሁ ነው። ማንነታችንን መመገብ ካልቻለን ይሞታል። አይናችን እያየ አይናችን አሁን ቆዳችንን ለሚያነሰንስ ቅባት ካልተቀባን እንዴት እንደሚደርቅብን አይታችኋል። ወይ ፈንገስ ያገኘናል፣ ሌላ አይነት የቆዳ ችግር ይገጥመናል። አይናችን እያየ ቆዳችን ሌላ ሊሆን ይችላል። ቆዳችንን ስለምንንከባከብ አይደለ? ፊታችንን ስለምንንከባከብ፣ ሰውነታችንን በጥሩ ቅባትና በጥሩ ዘይት ስለምናሽ ነው ጤነኞች ሆነን የቆዳ በሽታ እንዳይዘን ተከላክለን የምንኖረው። ልክ ይሄ ማለት ነው። መንፈሳዊ ማንነታችንን መንከባከብ መቻል ይኖርብናል። በጌታ መኖር፣ በእሱ መገኘት፣ ውስጣችንን መደገፍ። ያ አንዱም ስንጸልይ የምናገኘው ይሄ ነው። ከጌታዬ ጋር ቆይቻለሁ፣ አብሮኛል፣ ሰምቶኛል፣ ነግሬዋለሁ ብለን ስንል ለራሳችን ብርታት እያገኘን ነው ይኖር ነው። እና ጸሎት ቢጸልዩ ሰዎች ከማይጸልዩ ሰዎች የተሻለ የደስታና የመኖር ስሜት የሚሰማቸው ጌታ ከነሱ ጋር እንደሆነ ስለሚሰማቸው። ስለዚህ በዓላማ ግን የቀረውን ዘመን ለመበርታት ጌታ ከኛ ጋር እንደሆነ ከአንቺ ጋር ከአንተ ጋር እንደሆነ ከኔ ጋር እንደሆነ ለራሳችን እየነገርን ራሳችን በዚህ መመገብ አለብን። ይህ አንደኛው። ሁለተኛው የኃይሉ ችሎት ነው፣ እጅግ የሚያስፈልገን ነገር። በቀረውስ በጌታ እና በኃይሉ ችሎት የበረታችሁ ሁኑ። የኃይሉ ችሎት ደግሞ ችሎታው የጌታ ችሎታ ከልክና ከግምት ያለፈ ነው። ምንም የሚመስለው የሌለ ነው። አምላክ ከአማልክት ሁሉ አንተ የሚመስል የለም። አማልክት ተብለው የተጠሩ በምድር ላይ ብዙ አሉ። አምላክ ያልሆኑ ግን ሰዎች አማልክት ያደረጓቸው ግን አንተ የሚመስል የለም። እግዚአብሔር በችሎታው ድንቅ ነው። ሰማይን የሰራ እሱ ነው። በችሎታው የሰማይን ኃይላት የጨረቃ የፀሐይን መመላለሻ ያዘጋጀ እሱ ነው። ያንተ አምላክ ነው። እንግዲህ ምነግርህ የውቅያኖችን ጥልቅ የሰራ ተራሮችን ከፍታ የመዘነ እሱ ነው። እነዚህ የሚታዩትና ደግሞ የማይታየውን ድንቅ ዓለም ያዘጋጀ እሱ ነው። ያንተን እስትንፋስና የሰውነት መዋቅር የሰራ በጥበብ የሰራ ከእናት ማፀን በደምና በአጥንት የሰካ የቀረጸ ያበጀ መድኃኔዓለም ነው። እሱ የእሱ ችሎታ ድንቅ ነው። ምንም ብል ምን መናገር ከምንችለው በላይ በጣም ድንቅ ችሎታ ያለው አምላክ ነው የምናመልከው። ግን ይህን ችሎታውን የምንረሳበት ጊዜ ይበልጣል ከምናስብበት። በተለይ አንዳንድ ጊዜ እኛ ማንችላቸው
ተገዳብቶች ሲገጥሙን እግዚአብሔር ችሎታ በዛ ሰዓት ነው የሚረሳን። ግን በተቃራኒ በሚቀረው ዘመናችን በኃይሉ ችሎታ መበርታት ኖርብናል። ራሳችንን ስናየው በሰልፍ ፊት በትግል ፊት ደካሞች ነን እንታያለን። ሰው አይደለ ሰው በኃይሉ አይበረታም የተባለው ቃል በኃይላችን መበርታት ያቀተን ይሆናል። አንዳንዴ የወረወር ነው አይመታም፣ የተስፋ ረግ ነው አይሳካም፣ የተማመንበት ሰው ቶቶን ይሄዳል፣ እንሻገርበታል ብለን ያልነው ነገር እንዳልሆነ ሲሆን እናየዋለን። ስለዚህ የዛን ጊዜ በጌታና በኃይሉ ችሎት መታመን ያስፈልጋል። በቀረውስ በጌታና በኃይሉ ችሎት በኃይሉ የእግዚአብሔር ኃይል ከኔ ጋር ይሰራል፣ ኃይሉ ድንቅ ችሎታው ያከናወነኛል ማለት ያስፈልጋል። አባቶቻችን በምድረ በዳ እንጀራ ይበሉት በኃይሉ ችሎት ነው። ደመና ሳይታይ ንፋስ ምንጮች ሳይመነጩ የሸለቆ ውሃ ሸለቆ በውሃ ተሞልቶ ያየ ነው በጌታ የኃይል ችሎታ ነው። ባህር የተከፈለውና የተሻገሩት በእግዚአብሔር የኃይል ችሎታ ነው። ኃያላንና ቀስተኞች የወደቁት በምድረ በዳ በጌታ የኃይል ችሎታ ነው። የኢያሪኮ ግንብ ቅጥር የፈረሰው በጌታ የኃይል ችሎታ ነው። ሳራ መካኒቱ የወለደችው ሐና መካኒቱ ስድስት የወለደችው በጌታ የኃይል ችሎታ ነው፣ በኃይሉ ችሎታ ነው። ምን ያቅተዋል የኛ ጌታ? ምን ያቅተዋልና? ምን ያቅተዋል? አብርሃም ከሸመገለ በኋላ ዘሩ እንደ ከዋክብት የበዛው በጌታ ኃይል ችሎታ ነው። ማርና ወተት የሚያፈሰው ድንጋይ የከናን ምድር ማርና ወተት ያፈሰው በጌታ ኃይል ችሎታ ነው። እግዚአብሔር አይችልም የሚለው ያቅተዋል የሚለው ሰው ማን ነው? ሚሳ ነው የሌለ አምላክ ነው የምታመልኩት። ስለዚህ ይህንን የጌታን ችሎታ በደንብ ማሰላሰል ያስፈልጋል። እግዚአብሔር ልጆች ማሰላሰል ያስፈልጋል። ማሰላሰል ከእግዚአብሔር ጋር ለመገናኘት በጣም ትልቅ ጉልበት ይሰጠናል። የሚገርማችሁ አባት ዳዊት ከተናገራቸው ቃላት ውስጥ እስቲ አንዱን ላንብብላችሁ። መዝሙር አንድ ላይ የተጠቀሰውን ሀሳብ እስቲ ላንብብላችሁ። እንዴት የጌታን ኃይል ችሎታ ባሰላሰላችሁ ቁጥር፣ ስራውን ባሰባችሁ ቁጥር፣ በሰማችሁ ቁጥር፣ ስራውን በመዝሙር፣ ስራውን በስብከት፣ ስራውን በቅዳሴ፣ ስራውን በምስክርነት፣ ስራውን በንግግር፣ በጨዋታ፣ በወሬ ውስጥ በሰማችሁ ቁጥር ማዳኑን፣ አሸናፊነቱን፣ አሳላፊነቱን፣ አሻጋሪነቱን በሰማችሁ ቁጥር ሕግ የህይወቱን ሕግ በእሱ ላይ የተሰራውን ቅዱስ ሕግ የሰራውን ይሄ የእምነት ሕግ ባዳምጣችሁ ቁጥር የምትበረቱ ነው የምትሆኑት። የሚያበረታ ነው ያ ቀሪው ዘመን የሚያበረታ የእግዚአብሔርን ቃል ስራውን፣ ምስክርነቱን፣ በጎነቱን፣ ቸርነቱን፣ የመጽሐፍ ቅዱሱንም ተግባራዊ ዓለሙንም የማይሰሙ ሰዎች ቅድም እንዳልኳችሁ ነው፣ እንደማይጸልዩ ሰዎች መንፈሳቸው የሞተ ነው። የሚሰሙት ግን የተነቃቁ እጅግ የበረቱ ተስፋ የሚያደርጉ አሻግረው የሚሄዱ አይኖቻቸውን ጨፍነው የሚሮጡ አማኞች ሆነው ታገኟቸዋላችሁ። ይሄ ከየት የመጣሉት? በጌታና በኃይሉ ችሎት ስለሚበረቱ ነው። ድፋሮች ናቸው። በነገራችን ላይ በጌታና በኃይሉ ችሎት የበረቱ ሰዎች በጣም ደፋሮች ናቸው። ምንም ነገር አይፈሩ። ለዚህ ጣዖት አንሰግድም አምላካችን ቢያድነንም ባያድነንም ብለው ሰዓት ውስጥ ቀጥ ብለው እኮ ነው የገቡት ሶስቱ ህፃናት። እንደዚህ አይነት ድፍረት ከየት መጣ ብትሉኝ በጌታና በኃይሉ ችሎት የበረቱ ስለነበሩ። ቢያድነንም ባያድነን አምላካችን ናንተው። እንዲህ አይነት ጭካኔ በምንም ፊት አለመፍራት፣ ዝም ብሎ ባዶ ደፋር መሆን አለም። ትሁት ደፋር፣ አዋቂው ጥበበኛ ደፋር፣ እግዚአብሔርን አምኖ የሚደፍር በምንም መንገድ የማይሰበር ክንድ ያለው የልብ ጽናት ያለው ክርስቲያኑም አማኝ ምን ሆነው በጌታና በኃይሉ ችሎት ስንበረታ። ይህን ደግሞ ለማሰብ ማሰላሰል፣ ባዳመጥ ነገሮችን መገንዘብ ያስፈልጋል። ዳዊት በመዝሙር አንድ ለምን ይላል ምስጉን ነው በክፎች ምክር ያልሄደ በኃጢአተኞችም መንገድ ያልቆመ በዋዘኞችም ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል። አሁን እግዚአብሔር ሕግ እምላችሁ አሁን እምለው የጌታ የኃይሉ ችሎት ጌታና ችሎታ ቃሉ፣ ተስፋው፣ ምሕረቱ፣ ታዳጊነቱ እነዚህ ሁሉ ሕግ ይባላሉ። በጌታና በኃይሉ ችሎት የበረታችሁ ነዋል የሚለን ጳውሎስ። ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉን ወይም ችሎቱን ማለት ነው። በቀንና በሌሊት ያስባል። እያችሁ በቀንና በሌሊት ያስባል ያስባል። ጠዋትም ማታም ጌታዬ ከኔ ጋር አለ። ችሎታው ብዙ ነው፣ ትልቅ ነው። የኔ አምላክ ትልቅ ነው፣ አባቴ ትልቅ ነው፣ ያለልኝ አምላክ ትልቅ ነው እያለ ያስባል። ይህ ምስጉን ሰው እያችሁ። እርሱም በወንዞች ፈሳሽ ዳር እንደተተከለች ፍሬዋን በየጊዜው እንደምትሰጥ ቅጠሏን እንደማያረግፍ ዛፍ ይሆናል። አያችሁ ውጤቱን ቅድም ብያችኋል። ራስን በዚህ መደገፍን የመሰለ
ወደ ክብር የሚያደርስ ነገር የለም። በእግዚአብሔር ቃል ራስን መደገፍ የራስ ደጋፊ አንተ ነህ። የንስሐ አባት ሁለተኛ ሰው ነው። የቤተክርስቲያን መምህር ሰባኪ ሁለተኛ ሶስተኛ ሰው ነው። አንተ መጀመሪያ አንተ ለራስህ ነህ። እህቴ አንቺ ለራስሽ ነው ደጋፊ መሆን ያለብሽ። ሰውነትሽን የሚብረከረክበትሽን መደገፍ ያለብሽ አንቺ ነሽ። በኃይሉ ችሎት የበረታሽ መሄድ፣ ህጉን በቀን በሌሊት ማሰብ፣ የህይወትን ህግ፣ የፍቅርን ህግ፣ ከአባቶች ጋር የነበረውን ያን ታማኝነት ህጉን እያሰብሽ ጠዋትና ማታ ስትይ ፍሬሽን ተመልከች። በውሃ ፈሳሾች ዳር እንደተከለች ዛፍ ትሆኛለች። ደግሞ ወንዝ ዳር እንደተከለ ዛፍ ይሆናል። ፍሬው በየጊዜው እንደሚሆን አያችሁ። ቅጠሏም እንደማያረግፍ ዛፍ፣ ቅጠሏም አይረግፍ፣ ፍሬዋን በየአመቱ አይቋረጥም። እንደዚህ አይነት ሰው ወደ መሆን ያደርሰዋል። አንድ ክርስቲያን፣ አንድ ያመነ ሰው፣ አንድ ያመነ ሴት በጌታና በኃይሉ ችሎት እየበረታች ስትመጣ በቀረውስ ያለው በዘመኗ በቀሪው ዘመኗ ፍሬ ያላትና የለመለመች ዛፍ በየአመቱ የምታፈራ ቅጠሏ የማይጠወልግ ትሆናለች። እንግዲህ የብርታቱ ትልቁ ነገር እሱ ነው። የብርታቱ ትልቁ ነገር በጌታችንና በኃይሉ ችሎታ ላይ መተማመን ነው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው ብሎ ዳዊት ይህን መተማመኑን በመዝሙር ይገልጻል። እግዚአብሔር ብርሃኔ ነው፣ አየዋለሁ፣ አይበታለሁ። በደንብ ብርሃን ማያ ነው፣ መመልከቻ ነው። ታውቃላችሁ፣ መንገድን ማያ፣ አካባቢን ማያ፣ ሰፈርህን ማያ፣ የምትሰራውን ነገር ማያ። አየህ፣ ማያ ነው፣ መመልከቻ ነው። እግዚአብሔር ብርሃኔ ነው፣ ማያ የማይበት ነው። የእንጀራዬን ጥበብ የማይበት፣ ምን ብሰራ እንደማተርፍ የማይበት ነው። ጤናዬን የማይበት ነው፣ ነገዬን የማይበት ነው። የጠላቴን እንቅስቃሴ የማይበት ነው። ጋሻዬን መከላከያዬን የማይበት ነው። ራሴን ጉድለቴን ስንፍናዬን የማይበት ነው። ጥንካሬን ደግሞ የማይበት ክብሬን የማይበት ብርሃኔ ነው ማለት ያ እዚያ ብርሃኔ ነው። የጌታ የኃይሉ ችሎታ ብርሃንነቱ መድኃኒቴ ነው። ብርሃን ብቻ አይደለም፣ ሲጎለኝ ደግሞ ታምሜ እንኳን ብገኝ በብርሃን ውስጥ ባየሁት ማንነቴ ውስጥ ታምሜ ደክሜ እንኳን ብገኝ መድኃኒቴ የሚኖረ ብርሃኔ የሚኖር መድኃኒቴ የሚኖር ችግሬን ያሳየኛል፣ ችግሬን ያክምልኛል። ሁሉ ነገሬ የሁለመናዬ መድኃኒት ነው እግዚአብሔር። አያችሁ፣ በኃይሉ ችሎት የታመነ ስለነበረ ነው እግዚአብሔር መድኃኒቴ ነው ብሎ ያሰበው፣ ብርሃኔ ነው ብሎ የሚያምን። መቼም በመዝሙር እንለዋለን፣ ምን ቸግረናል? ቃሉን ማመንና በቃሉ መመላለስ በቃሉ ማደግ ነው የሚቀረን እንጂ መዝሙሩም አለ። ከዘመናት በፊት ስንዘምረው የነበርን ምን ችግር አለ? ግን ድንጋዮች በውሃ ውስጥ ስለኖሩ ብቻ ዋና አይችሉም። ውሃ ውስጥ መኖር ብቻ ይበቃል? ቃሉ ሲሰበክ መዝሙር ሲዘመር ሰሚዎች ብቻ መሆን ሳይሆን ዋና መቻልም መዋኘትም ይፈልጋል። ውሃ ውስጥ ህይወት ያለው ተንቀሳቃሽ መሆንም ይፈልጋል ውሃ ውስጥ። ይሄንን ነው አሁን ቅድም እንደተባለው ማሰላሰል፣ ቀንና ጊዜ ማታ፣ ጠዋትና ማታ የጌታን የኃይሉን ችሎታ የሚችል ችሎታው ድንቅ የሆነ ኃያል የሆነ ማድረግ የሚችል ማከናወን የሚችል መርዳት መማር የሚችል መደገፍ የሚችል ጌታ የሆነ አጠገባችሁ እንዳለ ለነዛ ራስ መንገድ ያስፈልጋል። ራሳችሁን በዚህ ትልቅ ጽኑ ምሰሶ መደገፍ ያስፈልጋል። ይቆየ የሰማን በልቦናችን ይጻፍልን። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። እባካችሁ ትምህርቱን ላይክ አድርጋችሁት አካፍላችሁት ያላችሁን አስተያየት ጻፉ።